بسم الله وولد ومنفس قدوس هادو أملاك آمين آمين دمنا الدراتشو زياني المسكين دمنا سنبتاتشو زياني المسكين ميراتو بزوي هنا بشرنتو يسبب السبب إنك زيابير سمو يتمسك جنايهون آمين يتمرتاتشن تكتاتاي رئيس يبراويان ملك ترقوامي يميلنو እግዚአብሔርን አጋዥ አድርገን የ20ኛውን ቀን ትምህርት እንጀምራለን ዕብራውያን ምዕራፍ 7 ከቁጥር 4 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ እናመሰግናለን አሜን እናከብራለን አሜን ከፍ ከፍ እናደርጋለን አሜን አንዱ እግዚአብሔር ብዙ ስም ያለ አንዱ ጌታ ብዙ መገለጫዎች ያሉ አንዱ ባለ ዙፋን ፍጥረትን ሁሉ የምትሰበስብ አንዱ መድኃኒት ለሁሉ በሽታ መፍትሄ የምትሆን አንተን እናመሰግናለን አሜን ስለሰጠህን ዘበን ስለሰጠህን ቃል ስለሰጠህን በጎ በረከት ስለሰጠህን ፍጹም ያንተ ስጦታ ጌታ ሆይ ተመስገን አሜን እንደ ቸርነትህ በመካከላችን ተገኝተህ ታስተምረን ዘንድ ፈቃድህንና ሐሳብህንም ትገልጽልን ዘንድ አንተንም በማወቅ ለትለት ታሳድገን ዘንድ እንጸልያለን አሜን ባንዱ ልጅህ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል አሜን ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን አሜን እግዚአብሔር ይመስገን አሜን የዕብራውያን መልእክት ርዕስን ንስጠው ካልን ክርስቶስ ይልቃል ወይም ክርስቶስ ይበልጣል የሚል ርዕስ ነው የምንሰጠው እርሱ የሚበልጠው ከክፎች ተወዳድሮ አይደለም በዕብራውያን መጽሐፍ ላይ ከከበሩት ይልቅ የከበረ ከመልካሞች ይልቅ መልካም ይሆነ እንደሆነ እንረዳለን የዕብራውያን መልእክትን አሁንም ርዕስን ንስጠው ካልን ኢየሱስ ክርስቶስን ተመልከቱ የሚል ርዕስ ነው የምንሰጠው ምክንያቱም የሕይወት መንገድ ረጅም ነው እርሱን ካልተመለከትን ልንፈጽመው አንችልም የክርስትና መንገድ ብዙ ትግል ያለበት ነው እሱን ካልተመለከትን ልንጸና አንችልም መንፈሳዊው ጉዞ እኔነትን መካድ የሚጠይቅ ነው እሱን ካልተመለከትን ሁሉን ጥለን መከተል አንችልም ስለዚህ ኢየሱስ ክርስቶስን ተመልከቱ የሚለው ለዕብራውያን መልእክት ሁለተኛው ምን መሆን ይችላል? ርዕስ መሆን ይችላል። ኢየሱስ ክርስቶስን ካልተመለከትን አገልግሎታችን ክርስትናችን ግብ ያለው ሊሆን አይችልም። እሱን ስንመለከት ብቻ አገልግሎታችን ስኬታማ ሩጫችን ግብ ያለው ይሆናል አንድ ምሳሌ ልስጣችሁ አንድ የታወቀ ዝማሬ አለ እግዚአብሔር እረኛዬ ነው የሚል ይህ ዝማሬ በቃል ይህ ዝማሬ በዜማ ላለፉት 3000 ዓመታት ይዘመራል ላለፉት 3000 ዓመታት እግዚአብሔር እረኛዬ ነው ተብሎ በየዕለቱ ይጸለያል ታዲያ ድምጹ ያማረ ቁመናው የተስተካከለ የዜማ ስርዓትን ጠብቆ የሚያዜም አንድ የቤተ ክርስቲያን ዘማሪ ይህንን ዝማሬ ሁሉ ጊዜ ያቀርባዋል
سوبلي لك اندقمو عند شماق اللي دمسات شو يسلل زيمات شو يتسبابر قومو اكزيابير الرنجينو يلالو السات شو اكزيابير الرنجينو سيلو بزوسو يالك سال السات شو ميانبالو ايه وطاط ياك يقبو امي عمرو يني دمسنو يزيمان اقم مكتلن ينين وطاط النظيم قومان ايم دقمو قنا افلانو لمن دنو ان يسا زمر سو ما ينكو السات شو سي زمرو قن بتسباب برو نقروس يتستكاكل نقر بما عمرو زيما وست انبا يمي فسو لمن دنو بلو ما تيك جمرة ጥያቄው እየገፋ ሲመጣ እኛ አባት ጋር ሄደ ድምጽ የሚያምሮ የኔ ነው ቁመናዬ የሚሻለው የኔ ነው መልኬም ገና አፍላ ነው ዜማዬም ውብ ነው እኔ ሲዘምር ሰው አይነካም እርሶ ሲዘምሩ ሰው የሚነካው ለምንድን ነው እኚ ሽማግሌ መለሱ እኔ እረኛዬን አውቀዋለሁ እሱም ያውቀኛል እኔ ስዘምር እረኛውን ብቻ ነው ማየው ስለዚህ ነው ምንነካው አው ወገኖቼ ሰዎችን የሚነካ አገልግሎት ምንፈልክ ሆነ መነካት ነው የሚያስፈልገ ሰዎችን የሚነካ አገልግሎት ምንፈልክ ሆነ እረኛውን መመልከት ነው የሚያስፈልገ አገልግሎት የቅልጥፍና ጉዳይ አይደለም አገልግሎት የስጋ ችሎታም ጉዳይ አይደለም አገልግሎት በአለም ውጤታማ የሆነባቸው ነገሮች መደርደርም አይደለም አገልግሎት ብዙ ሰዎችን መሰብሰብና ደጋፊ ማበጀትም አይደለም አገልግሎት እግዚአብሔርን በማየት ብቻ የምንቀጥለው ነው ልብ አድርጉ የምናገለግለውም ህዝብ የሚከተለን ህዝብ ነው እኛ መከተል ያለብን እረኛውን ነው እረኛውን እየተከተልን ስናገለግል ብዙዎች እኛን ይከተሉናል አይናችንን ከእረኛው አንስተን ሰዎችን መመልከት ስንጀምር ግን እንጠፋፋለን ኢየሱስ ክርስቶስን መመልከት ማለት ምን ማለት ነው? ከኛ ጋራ እሱን የሚጠሩ ሰዎች ቢጠፉ እንኳን ብቻችንን ለማምለክ ወስነናል ወይ? የከተማ አምላክ ብቻ አይደለም የምድረ በዳ ጌታ ልናደርገው ፈቃደኞች ነን ወይ? የሚሰማን ብናጣ እንኳን ብቻችንን ቆመን ለማገልገል ፈቃደኞች ነን ወይ? ኢየሱስ ክርስቶስን መመልከት ማለት እሱን ብቻ እየተመለከቱ ማገልገል ማለት ነው። እሱን የሚመለከት የሰው ፊት አያዩ። እሱን የሚመለከት ሰውን ለማስደሰት አይጥርም። እሱን የሚመለከት ሁሉ ጊዜም እርሱን ያየ ብቻ በጉልበት ይራመዳል። ሌሎች ነገሮች ሁሉ ስታዩዋቸው አቅም ይነሳሉ። እሱን ማየት ብቻ ያበረታል ስለዚህ የዕብራውያን መልእክት ኢየሱስ ክርስቶስን መመልከት የሚለው ሁለተኛው ርዕስ ሊሆን ይችላል ባለፈው ጊዜ ምዕራፍ 7ን ጀምረናል ምዕራፍ 7 ምዕራፍ 8 ምዕራፍ 9 ምዕራፍ 10 ስለ ብልጫ ነው የሚናገሩት ምዕራፍ 7 የኢየሱስ ክርስቶስ ክህነቱ ይበልጣል ምዕራፍ 8 ኪዳኑ ይበልጣል ምዕራፍ 9 ያገለገለበት መቅደስ ይበልጣል ምዕራፍ 10 ያቀረበው መስዋዕት ይበልጣል ኢየሱስ ክርስቶስን በክህነቱ ሊገልጠው ለምን ፈለገ እግዚአብሔር ብዙ ጠባያት አሉት ግን በሁሉም ጠባያቱ በአንድ ዘመን አይገለጥም ለምንድን ነው በክህነቱ ሊገልጠው ለምን ፈለገ በንጉሳዊ ኃይሉ ለምንድን ነው ሊገልጠው ያልፈለገው? ከንጉሳዊ ፍርዱ የክህነት ምህረቱ ለኛ በጣም ያስፈልገናል። ያስፈልገናል። እግዚአብሔር
የክህነትን ስርዓት ያቋቋመው የኛን አጥፊነት በቤተሰብ ጉባኤ ሊዳኘው ስለፈለገ ነው። እግዚአብሔር የክህነትን አገልግሎት የመሰረተው የኛን ብላሽነት በቤተሰብ ጉባኤ ሊያየው ስለፈለገ ነው። በካህን እጅ ሰይፍ ቢገኝ ሁሉ ሰው ይደነቃል። በካህን እጅ መገኘት ያለበት መስዋዕት ነው። በካህን አፍ ፍርድ ቢተላለፍ ሁሉ ሰው ይደነቃል። በካህን አፍ መገኘት ያለበት የምህረት ድምጽ ነው፣ ማር የሚል ድምጽ ነው። ለነገስታት ነገርን መግለጥ ክብራቸው ነው፣ ለካህን ግን መሰወር ክብሩ ነው። እግዚአብሔር ጉዳያችንን በቤተሰብ ሊያየው ስለፈለገ፣ ሀፍረታችንን በቤቱ ሊሸፍን ስለፈለገ፣ በመግለጥ ሳይሆን እኛን በመሸፈል ሊሰራን ስለወደደ ይህን የክህነት አገልግሎት አቋቋመ። እግዚአብሔር ይመስገን። ሁለት ልጅ የወለዱ አንድ እናትን እስቲ አስቡ። ያ ልጅ ያሳዝናቸዋል፣ አንደኛው ልጅ ይበድላቸዋል። ያዝናሉ ግን ፈጽሞ አያዝኑም። ይጣላሉ ግን ፈጽሞ አይጣሉም። ልጁ ሲጣሉት መጣላቱን አምኖበት ይሄዳል። እኛ እናት ግን ወደ አንደኛው ወደ ጨዋው ልጅ ይደውሉና ወንድማ አሳዝኖኛል፣ በጣም አስቀይሞኛል፣ ፊትህን እንዳላየው ብያለሁ፣ እሱም ደውሎ አያውቅም፣ ግን ሆዴ እምቢ አለኝ። ስለዚህ ወንድምህን ቀስ አድርገህ እንደደወልኩ ሳትነግር በአንተ ምክንያት በጣም ተበሳጭታለች፣ ስኳሯ ከፍ ብሏል፣ ደም ብዛቷ ከፍ ብሏል፣ በአንተ ምክንያት ብትሞት ታዝናለህ፣ ይቆጨዋል ብለህ ደውልልኝ፣ መልሱን ደግሞ ንገረኝ። እግዚአብሔር አዳምን ተጣላው፣ ተቀየመው። አዳም ቅያሜውን ተከትሎ ጀርባውን ሰጠ። በገነት ውስጥ ድምፁን እንኳ መስማት አልፈለገም፣ ንስሐ መግባትም አልፈለገም። ወደ ጥፋቱ መግፋት ነው የፈለገው። ሔዋን ነች ጥፋተኛዋ፣ ሔዋንን ያመጣ አንተ ነህ እያለ ወደፊት እየገሰገሰ ነው ያለው። እግዚአብሔር አንድ ልጁን አዝኛለሁ፣ ግን ልጄን እወደዋለሁ፣ ተቆጥቻለሁ፣ ግን ልምረው እፈልጋለሁ፣ ስለዚህም ወንድምህን ፈልገው አምጣ እንደማለት አዳምን ፈልገህ አምጣ ብሎ ልጁን በክህነት ስርዓት ወደዚህ ዓለም ላከው። እግዚአብሔር ይመስገን። አዎ ያ ፍርድ አዋቂ እግዚአብሔር፣ ያ ምህረት አዋቂ እግዚአብሔር፣ ያ የሚቆጣው እስከ አራት ትውልድ የሚምረው እስከ ሺህ ትውልድ እግዚአብሔር፣ ያ ሰማይና ምድር የእርሱ ሆነው ሳለ ሰማይና ምድር የእርሱ ናቸው ባለጠጋ ነው ያልተባለለት፣ ግን በምህረቱ ባለጠጋ የተባለለት፣ በምህረቱ ባለጠጋ መባልን የወደደ አምላክ የበዳይ አኩራፊ የሆነውን ሰውን ሊፈልገው ወደዚህ ዓለም መጣ። እግዚአብሔር ይመስገን። ስለዚህ ክህነትን ስናስብ እግዚአብሔር የእኛን ጉዳይ በቤተሰብ ጉባኤ ሊያየው እንደወደደ፣ የተቆጣን እግዚአብሔር እንደገና አንጀቱ እምቢ ስላለው ራሱ ክሶ ራሱ ሊታረቀን እንደፈለገ የሚያሳይ ነው። እግዚአብሔር ይመስገን። ብዙ ታዋቂ ሰዎች ቤታቸው ተዘርፏል። ምክንያቱም ሀብት ካለን የሌቦችም አይን ይኖረናል፣ ሌቦችም ይወዳጁናል። ብዙ ታዋቂ ሰዎች ንብረታቸው ሲዘረፍ ሰምተናል። ከሁሉ የሚቆጨኝ ይላሉ፣ በዚህ ቦታ ላይ የተሸለምኩት፣ በዚህ ቦታ ላይ የተደነቅኩበት ስዕሌ፣ በዚህ ቦታ ላይ የተሸለምኩበት ሽልማቴ ኒሻኔ ነው ይላሉ። ከንብረታቸው ሁሉ የተደነቁበትን ሽልማት፣ የተደነቁበትን ስዕል የእሱ መጥፋት ያሳዝናቸዋል። አዳም በተፈጠረ ጊዜ መላእክት ሁሉ ተደንቀዋል። ይህንን አምላክ በማመን እንጂ በማየት አምልከውት አያውቁም። የእግዚአብሔርን መልክ ይመስላል ስለተባለ አይን አይኑን ያዩት ነበረ። አምላካቸውን ስለሚወዱ የእሱን መልክ ሰውን እያዩ
لما يتيموكرو نبرا يا اغزيابير يتدنك ابتسل نيتفا يا اغزيابير قرومنه يتبال ابتسل نيودكو سلزي كسماي ودمدر وردو سوم بيفلقو ونتنو كسو واقع بلاي اغزيابير بسو لاي يالو علامة واقع ويبلبل لا سازنوا أشوف سووش يازنوا أشوف سلطة فكوار اللهم بن السلاي سلنا براشو هذانو بن السلاي سلنا براشو أكيد بن السلاي سلنا براشو رأينو سو لموتة يميزنو بس السلاي سلنا براو أكدو سلطة كولا شكرو نميالك سو باتش سلك الر أكدو نميالك سو سو وقالو እግዚአብሔር ግን ከዛ በላይ በሰው ላይ ስላሰበው ራእይ አዘነ በሰው ላይ ስላቀደው እቅድ አዘነ ሰው ወደ ቤቱ እስኪገባ ድረስ እግዚአብሔር አላረፈ ይሄንን ሰው እግዚአብሔር በፈራጅነት በንጉሳዊ መልክ ቢፈልገው ኖሮ ሰው አይገኝም በመህረት ሂሳብ ሲፈልግ ብቻ ሰው ይገኛል እግዚአብሔር ይመስገን ይሄ የምህረት ሂሳብ ምንድነው ስንል እግዚአብሔር የሰውን ዋጋ ራሱ ከፍሎ ሰውን ወደ ቤቱ የሚመልስበት ስርዓት እሱ የክህነት ስርዓት ይባላል የክህነት ስርዓት ይባላል ለ30 አመታት ያህል ልጆቻቸው ጠፍተውባቸው ተረጋግተው እንጀራ መብላት ያልቻሉ ሀብታቸውን ማጣጣም ያልቻሉ ጥቁር ልብስ ማውለቅ ያልቻሉ ብዙ ወላጆች አሉ ሞተ መልካ መልስ ነው ተቀበረ መልካ ጥጋብ ነው ቁርጥ ያጠግባል የሚባለው ለዚህ ነው ወገኖቼ ሰው ወደ ቤቱ እስኪገባ ድረስ እግዚአብሔር አላረፈ ባንድ ልጁ በኢየሱስ ክርስቶስ ወደ ቀደመ ቤቱ መለሰው እግዚአብሔር ይመስገን ሰው የተገኘበት ወደ ቀደመ ቤቱ የተመለሰበት ምስጢር እሱ የክህነት ምስጢር ነው ልብ አድርጉ ጌታችን ኢየሱስ ክርስቶስ በሰውነቱ ነብይ ነው ካህን ነው ንጉስ ነው ለምንድን ነው እነኚህን ሶስት ነገሮች ያስተባበረው እሱ ወደዚህ ዓለም የመጣው ዳግማዊ አዳም ሆኖ ነው የመጀመሪያው ሰው አዳም እነዚህ ሶስት ማዕረጎች ነበሩት ነብይ ነበረ ካህን ነበረ ንጉስ ነበረ ነብይ ስለሆነ ከእግዚአብሔር ጋር አፍ ለአፍ ይነጋገር ነበረ ካህን ስለሆነ በእግዚአብሔር ፊት የፍጥረት ምን ነበረ ወኪል ነበረ ንጉስ ስለነበረ የፍጥረት ሁሉ አስተዳዳሪ ነበረ ሰው በኃጢአት በወደቀ ጊዜ ነብይነቱን አጣ የእግዚአብሔር ድምጽ ራቀው ድምጹ በገነት ጫካ ቢመጣ እንኳን እንደቀድሞ አላስደስታለው ፈራው ያን ድምጽ ነብይነትን ማጣት ነው ክህነቱን አጣ ሰው እንኳን ለፍጥረት ወኪል ለመሆን ይቅርና ለራሱ ምን አስፈልገው ካህን አስፈልገው የሚያቀርበው ፈለገ ንግስናውን ስላጣ የሚገዙለት አራዊት አሁን ሊገሉት የሚፈልጉ ሆኑ እናም በሳነ ነብር የጓሮ እንስሳት ነበሩ ሰው ከእግዚአብሔር ሲጣላ የዱር አራዊት ሆኖ ወደ ሰፈራቸው ሲመጣም ያንን ገዢ ለመግደል ፈለጉ ለመስበር ፈለጉ ሰው ምኑን ስላጣ ንጉስነቱን ስላጣ ኢየሱስ ክርስቶስ ዳግማዊ አዳም ርስት አስመላሽ ሆኖ መጣ ስለዚህም ዳግማዊ አዳም ሆኗልና የተወሰደን ርስ ማስመለስ አለበትና ነብይ ካህን ንጉስ ሆነ እግዚአብሔር ይመስገን በነብይነቱ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ የነብይነት አገልግሎት ነው አስተማረ የነብይነት አገልግሎት ነው ወደ እውነት መራ የነብይነት አገልግሎት ነው አጽናና አይዟችሁ አለ የነብይነት አገልግሎት ነው በክህነቱ መስዋዕት አቀረበ መስቀልን መሰዊያ አድርጎ
راسون مسواي تادرغو بكهنتو مسواي تاكرنبه بنقو سنتو كفو هايلاتن رقتا دوياتن قسسة عقان انتنا الشنفة اكزيابير مسكن يسو نبي النت يسو نقو سنت يسو كاين النت زلعلم اوينو زاريم سنازن بنبي النتو ياسنان نانال منفسون يلاك قالون يلاك حاطئات سنسرا بافسسو دمو يكري لنال نساكشنن يكبلال بنقو سنتو ياشنفنن ياشنفلنال رسو زلالم اوينو نبيينتو زلالم اوي كاهننتو زلالم اوي نقوسنتو زلالم اوينو لباو درقو نبيينتو كاليلوش نبيات غار عنداينة تاريلم نبيات فلو يسراويت جيتا اكزيابير اندي هلال يلالو ايه نبيين ان ايهن الاتشو هلو يلال نبيات ملكت اللي استرالف ومتو السوقن راسو ملكتو نبرا نبيات قال لي ناقر ومتو السو راسو من نبرا قال نبرا سلازي نبيينتو كنبيات نبيينت ميلينو كهناتو ملك اندازيو كبلوي كهنات يميلي من دنو كهناتنو ببزونا قروتش الليال بيان سلراسو مسوايت ماكرا بالاسف اللقو نسو كهنو سلبديل الناس الهاتيات بقنا فيه العلن الدم راسو نو مسوايت ارقو يكربو اكزيابير كاندلجو ككريستوس بكر يساو مسوايتنا لتكبلو سلهاتيات سريت سقان دمن مسوايت ارقو يتكبلو يلجون يا يسوس كرسوس بيتشانو نيقوس النتوم ليونو مكنياتم السو بدوياتم باقان انتم بسيولم بمكابرم لاي نيقوسنو منفساوي نيقوسنو اكزيابير مسجن سلازي يلاك امهونون ما السبال لبن وقنو تشي يلاك امهونون ما السبال لبن ترو ባለፈው ጊዜ ምዕራፍ 7 ዕብራውያን ከቁጥር 1 እስከ 3 ያለውን አይተናል ስለ መልከ ጼዴቅ አሁንም እሱን ነው የምንቀጥለው ከቁጥር 4 ጀምሮ እስከ ቁጥር 10 ድረስ የመልከ ጼዴቅን ብልጫ ይናገራል መልከ ጼዴቅ በመንደን ነው የሚበልጠው ያባቶች አለቃ አብርሃም أسرات يكفلوا بمهونو ملكة إليكي بلتال أبرام ببيت قوبز نقستات أشنفة أبرام نقستات اللي وقع يوتاو ببيتو بما أدوزور يمي كمتو سوسمتو أسرات منت لولي وچني زونو يال سلتنو سراويتوش يسلطنون سراويت ياشنفالو باغزيابير سم يالا هايل ممتاتن دلن ديماتا كفلغاچو يغزيابيرن سم انسو يغزيابير سم يالا هايل ممتاتن دل يسطال اغزيابير يمسكن سمون كالطران اقمن ملكات طرو نو سمون كطران اقمن مرسات طرو نو سمون كالتران عاق من ملكات ترونو سمون كالتران جن عاق من مرسات ملكامنو لجينو جيتا يسوس كريستوس بيتروسن سيف ميانسو بس سيف يودي كاللوانو لبادرقو عالم اكف تورنو جيتا ليزو يمتاو عالم اكف يروما تور بيتروس عندو لجغننته ما ادلم يمززو سيفون مززه دمو انغت بيقلام جغنا نو يبالال
አንገት ቢቀራም ደሞ ጌታ አንገት ተክሎ ደሞ የበለጠ ታምር እና ይነበረ የጆሮ ቀንበጥ በጠሰ በዚህ ጊዜ የዮናስ ልጅ ስምዖን ሆይ አለው ስምዖን ሆይ ሰይፍህን ወደ አፎቱ መልስ አለው ሰይፍ የሚያነሱ በሰይፍ ይጠፋሉ ሰይፍ ካነሳ የሚበልጥ ሰይፍ ይዘዋል ያሸንፈዋል አቅም ካነሳ የሚበልጥ አቅም ያለውንም ያሸንፈው እኔን ካልክ ግን አቅምን ሁሉ ታሸንፋለህ እግዚአብሔር ይመስገን ስለዚህ ያለ ኃይል መመጣጠን ድል ያለው በእምነት ውስጥ ነው በሰይፍ ከመጣችሁ የሚበልጥ ሰይፍ ያለው ያሸንፋል ታዲያ አብርሃም በቤት ሎሌ ያውም በማዕድ ዙሪያ በሚቀመጡ ምን አይነት ባለ ጠጋ ነው ወገኖቼ በአብርሃም ማዕድ ላይ በየቀኑ 318 ሎሌዎች በማዕድ ዙሪያ ተቀምጠው ይበሉ ነበር ቁርስ ሰርግ ነው ምሳ ሰርግ ነው ማለት ነው እራት ሰርግ ነው በጣም ባለ ጠጋ ሰው ነበር በጣም ደግሞ ቸር ነበር ማለት ነው ወገኖቼ ማዕዳችሁ ላይ ሰው እንዲበዛ ጸልዩ እግዚአብሔር በገሃድ የሰጣችሁን ቆልባችሁ አትብሉ በረከት ያለው በማከማቸት አይደለም በረከት ያለው በመቆረስ ነው የምንኖረው በበጀት አይደለም በበረከት ነው ይሄንን በግላችን አይደለም አገራችን በሉዓላዊነቷ ለታመን ይገባታል ገንዘብ በሌለበት እየባጀተች የምትኖር አገር አቅም በሌለበት እየባጀተች የምትኖር አገር ወገኖቼ ሱፍ ለብሰን ምን ለምንን የኖር ነው በበረከቱ ነው ገቢና ወጪ ተመጣጥኖ አይደለም አይደለም ወገኖቼ አሁን ኑሮ ሊጨምር ሲል እንፈራለን አይደለም ጨምሮም እኮ የኖር ነው በእኛ አይደለም የትላንትንም የኖር ነው በእኛ አይደለም በእግዚአብሔር ነው ስንቴ እንጠራጠራለን ስንቴ እናመነታለን መኖሩ ይገኝ እንጂ መኖሪያው አይጠፋም መኖሩን ሲሰጥ ከመኖሪያው ጋራ ነው አሜን እግዚአብሔር ይመስገን አሜን ልብ አድርጉ የምታመልኩት አምላክ ኬታ መጣው አላህ ይባለም ባለ ጠጋ ነው አሜን ቢሻው በደመና ተራምዶ ቢሻው ባህር ረግጦ ይደርሳል ብቻ እግዚአብሔር መጣለ ይበል ደጃፉ ሁሉ ደጃፉ ነው ግርግዳ ደጃፉ ነው አጥራ ይከለለው ግርግዳ ይከለለው ብቻ እግዚአብሔር ይነሳም ያሸነፈው የለም እግዚአብሔር ይመስገን አዎ አብርሃም በቤት ሎሌ አሸንፎ ሲመለስ የሳሌም ንጉስና የልዑል እግዚአብሔር ካህን የሆነው መልከጼዴቅ ህብስተ አኮቴ ጽዋ በረከት ይዞ ተቀበለው ምን ማለት ነው ወገኖቼ ኢየሱስ ክርስቶስ በመሳሌ ነው ያገኘው አብርሃም ሆይ ነገስታትን አሸንፈ በመምጣት ልብ እንዳይኮራ ያንተ ትምክህት ነው የማክሰኞ ገዳይ የሐሙስ ገዳይ ተብሎ በድንኳን እንዳይፎከር ያንተ ዋጋ የሬሳ ክምችት አይደለም ያንተ ዋጋ ነው ያው እግዚአብሔር ነኝ የናንተ ዋጋ ያለው ጥላቶቻችሁን በማሸነፋችሁ ውስጥ አይደለም ጌታ እናንተን በመውደዱ ውስጥ ነው ለዚህ ነው አጋንንት ስለወጡላችሁ ደስ አይበላችሁ የተባለው ስማችሁ በህይወት መጽሐፍ ስለተጻፈ ጥላትን ከማሸነፍ በላይ እኔ በጌታ መወደዴ እሱ ዋጋ ነው ስለዚህ ኢየሱስ ክርስቶስ በመሳሌ መልከጼዴቅን አገኘው በድልህ እንዳትመካለው በድልህ እንዳትመካ ወገኖቼ ሰርቶ ወር ላይ ደሞዝ ማግኘት ድል ነው ድሉ ግን የማን ነው የእግዚአብሔር ነው እግዚአብሔር ነው በጥረት ቢሆን ኖሮማ የናንተ ደሞዝ ለሌላ ነበር ቀኑን ሙሉ ድንጋይ ሲፈልጡ የሚውሉ አሉ የልፋት ውጤት አይደለም እግዚአብሔር ሲሰጥ ነው እግዚአብሔር ይመስገን መልከጼዴቅ ምን እያደረገ ነው ያለው መስዋዕትንና መባን ይዞ ስለ አብርሃም እያመሰገነ ነው ያለው ይሄ መስዋዕትና መባችን ሆኖ ስለኛ በእግዚአብሔር ፊት የቆመው ያንን ክርስቶስን የሚያመለክተው
እግዚአብሔር ይመስገን አሜን ሄ መልከ ጼዴቅ አብርሃምን ባረከው ባረከው ልብ አድርጉ የተባረከን መባረክ አይቻልም ተባርኳል የተባረከን መርገም አይደለም የተባረከን መባረክ አንችልም ግን በመልከ ጼዴቅ አፍ ራሱ ክርስቶስ ባረከው እግዚአብሔር ይመስገን አሜን እግዚአብሔር ብዙ ጊዜ ባርክ ያለው ይለዋል ተጠራጥሮ አይደለም ያብርሃምን ተጠራጣሪ ልብ ለመደገፍ ነው እግዚአብሔር ደጋግሞ የሚናገረው ራሱን ተጠራጥሮ አይደለም የኛን ስንጥቅ ልብ ለመግጠም ብሎ ነው እግዚአብሔር ይመስገን አሜን ስለዚህ እግዚአብሔር ደጋግሞ ሲናገራችሁ እያገዛችሁ እንደሆነ አስቡ ደጋግሞ ሲናገራችሁ ያሸብራችሁ አይደለም እያገዛችሁ ነው ያለው አይዟችሁ እኔ እንደ ቃሌ ነኝ እግዚአብሔር ይመስገን አብርሃምም ለዚህ ለመልከ ጼዴቅ ከዘረፋው የሚሻለው አስራት አድርጎ ከፈለ አብርሃም ዝቅ ብሎ ከተባረከለት አንደኛ ካገኘው የሚሻለውን አስራት ካወጣለት ሁለተኛ ማን ይበልጣል ማለት ነው መልከ ጼዴቅ ይበልጣል እግዚአብሔር ይመስገን አብርሃም በራሱ ትልቅ አባት ነው ፓትርያርክ ተብሎ የሚጠራ ነው ፓትርያርክ ማለት ርዕሰ አበው ማለት ነው የአባቶች አለቃ ማለት ነው አብርሃም ፓትርያርክ ነው ትልቅ ነው ትልቁ አብርሃም ግን የበለጠ ትልቅ ገጠመው እሱ ማን ነው መልከ ጼዴቅ ነው ለዚህ ነው ጌታችን ኢየሱስ ክርስቶስ ለአይሁድ እኔ ከአብርሃም እበልጣለሁ ያለው በዘመን ይበልጣል በክብር ይበልጣል እግዚአብሔር ይመስገን አዎ ኢየሱስ ክርስቶስ የትልቆች ትልቅ ነው እሱ ከተናነሾች ጋር ተወዳድሮ አይደለም ከትልልቆች ጋር ተወዳድሮም ትልቅ ነው እግዚአብሔር ይመስገን ትልቅነቱ ግን ማስተዋቂያ አይሰራለትም ትልቅነቱ ደጋፊ አይኮለኮልለትም በራሱ ትልቅ ነው እግዚአብሔር ይመስገን እሱ ጉልላት ነው ጉልላት የሌለበት ጉልላት ነው እሱ መደምደሚያው ነው ከሱ በላይ የሌለበት የበላይ ነው እግዚአብሔር ይመስገን አሜን አብርሃም በምሳሌ አግኝቶት ማንን አከበረው ኢየሱስ ክርስቶስን አከበረው እሱ በምሳሌ እንዲህ ያከበረው ዝቅ ብሎ ባርከኛለው እሱ በምሳሌ አግኝቶ የተሻለውን ሰጥቶ የገበረለትን እኛ በአማን አገኘነው አሜን በእውነት አገኘነው ከና አብርሃም ይልቅ ልናከብረው ይገባል ከና አብርሃም ይልቅ ልናገለግለው ይገባል እግዚአብሔር ይመስገን እና አብርሃም እነ ዳዊት በተዘጋገነት ነው ጌታን ያመለኩት ሲሞቱ ወደ ገነት እንደማይገቡ ያውቁታል ጌታን ስለ መንግስተ ሰማያት ጌታን ስለ ገሃነም አይደለም መከተል ያለብን መንግስተ ሰማያትን ይሰጠኛል ገሃነም ያወርደኛል ብለን አይደለም ወዶኛል ሞቶልኛል ብለን ነው እግዚአብሔር ይመስገን እናንተ እንኳን ሁሉንም የምትሰጡት እናንተ ለሚወዱ እንጂ ንብረታችሁን ለሚወዱ አይደለም ክርስቲያን ማለት የጌታ የፍቅሩ ጥገኛ እንጂ የመንግስተ ሰማያት ጥገኛም አይደለም ያለ ሂሳብ የወደዳችሁን ያለ ሂሳብ ውደዱት ያለ ተመን የወደዳችሁን ያለ ተመን አፍቅሩት አብርሃም የሚሻለውን ሰጠ የሚበልጠውን ሰጠ የተመረጠውን ለምርጡ ጌታ ማቅረብ ይገባናል ውዱን ነገር ለርሱ ማቅረብ ይገባናል ያቺን ማርያምን ተፍረትን ሁላችሁ ታውቋታላችሁ በታሪኳና በስሙ አይደለም በማንነቷ አይደለም ጌታ ለሷ በሆነላት ነገር እናውቃታለን ያንን ውድ ሽቶ በጌታ ፊት ሰበረችው
እንኳን ውድ ሽቶ ርካሽ ሽቶም ይረጫል እንጂ አይሰበርም። ሰበረችው ለምን ሰበረችው? ካንተ በኋላ ለማንም አልረጨውም ብላ ሰበረችው። የሚረጭ ለሌላም ይረጫል። እሷ ግን ፍጹም ለጌታ አባከነችው። ለጌታ የተሰጠ ለሌላ መሆን አይችልም። ዘመናችሁን ለጌታ ከሰጣችሁ ለሌላ መሆን አይችልም። ጉልበታችሁን ለጌታ ከሰጣችሁ ለሌላ መሆን አይችልም። አገልግሎታችሁን ለጌታ ከሰጣችሁ ለሌላ መሆን አይችልም። ዛሬ ዘመናዊው ዓለም ምርጡን ለሴት ምርጡን ለሕፃናት ነው የሚለው፣ ምርጡን ለክርስቶስ ነው። አሜን። እግዚአብሔር ይመስገን። አሜን። የተመረጠው ነው ለሱ ማድረግ ያለብን። ወደ ቤቱ ልናመጣው የሚገባው የተመረጠውን ነው። እግዚአብሔር ይመስገን። አሜን። ዛሬ ይሄን የምናነበው መጽሐፍ ቅዱስ የምንገዛው ዋጋ የቀረጡን የሚሸፍን አይደለም። በመጽሐፉ ስላለው ለእያንዳንዱ ገጽ የከፈሉ ወገኖች አሉ። በዓለም ላይ የመጽሐፍ ቅዱስ ወረቀት ተብሎ በብቸኛነት እንዲታተም አድርገዋል። የመጨረሻው ምርጥ ለመጨረሻው ምርጥ ይገባዋል። እግዚአብሔር ይመስገን። ውዱን ለጌታ ማቅረብ ነው። በዘመናት ሁሉ የእግዚአብሔር ሰዎች ያስተማሩን፣ ዛሬ ግን መናኛውን ነው። ለአገልግሎት አይደለም ወይ ይበቃል ነው የምንለው። የተመረጠው ግን ለምርጡ ጌታ ሊሆን ይገባዋል። ቁጥር 5 እናንብበው። ከሌዊ ልጆችም ክህነትን የሚቀበሉት ከህዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከነርሱ አስራትን በሕግ እንዲያወጡ ትእዛዝ አላቸው። ትውልዱ ከነሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል። እግዚአብሔር ይመስገን። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው ይላል። ከአስራ ሁለቱ ነገድ የይሁዳ ነገድ ለንግስና የሌዊ ነገድ ደግሞ ለክህነት ተጠርቷል። ከአስራ ሁለቱ ነገድ አስራ አንዱ ርስት ይከፋፈላሉ። አስራ ሁለተኛው ነገድ ሌዊ ግን ርስት የለውም። ለምን? ርስቴን፣ እርሻዬን፣ ጥማዴን፣ ቤቴን ሲል የእግዚአብሔር ሥራ ይበደላል። የእግዚአብሔር ቤት በትርፍ ሰዓት ሰራተኞች አይቆምም። የነፍስ ማዳኛ ቤት ነው። በሙሉ ጊዜ አገልጋዮች ነው የሚቆመው። ስለዚህ እግዚአብሔር ከአስራ ሁለቱ የእስራኤል ነገድ አንዱን ነገድ የሕዝብ አስራት አድርጎ ወሰደ። እግዚአብሔር ይመስገን። አስራት ከሁሉ ነው። ከሕዝብም እግዚአብሔር አስራት ይወስዳል። ከመላው ዓለም እስራኤልን አስራት ወሰደ። ከመላው እስራኤል ደግሞ የሌዊን ቤት አስራት አድርጎ እግዚአብሔር ወሰደ። የሌዋውያን ርስታቸው ምንድን ነው? አስራ አንዱ ነገድ አርሰው ነግደው በሚያመጡት አስራትና በኩራት ይተዳደራሉ። አስራትና በኩራት የሌዋውያን ርስት ነው። የማን ርስት ስለሆነ? የእግዚአብሔር ርስት ስለሆነ የእግዚአብሔርን ርስት ይካፈላሉ። እነዚህ ሌዋውያን አስራትን የሚያስከፍሉት በስልጣን ነው። አስራት ልመና አይደለም። አስራት ለመንፈሳዊው መንግስት የሚቀርብ ግብር ነው። ምድራዊው መንግስት መሳሪያ ስለሚመዝ በግድ እንከፍላለን። መንፈሳዊው ጌታ ግን መሳሪያ ስለማይመዝ ግን በረከት ይነሳል። አስራትን እናስቀራለን። እኛ የምንፈራው የሚታይ ቅጣትን ነው። የማይታየውን አንፈራም። ግን የማይታየው የሚታየውንም ይይዛል። የሚታየው የማይታየው ላይዝ ይችላል። የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር። ስለዚህ እነዚህ ሌዋውያን በስልጣን አስራትን ያስከፍላሉ፣ በስልጣን አስራትን ያስወጣሉ። የሌዋውያን አገልግሎት ሳይጀመር መልከጼዴቅ አብርሃምን ምን አስወጥቷል? አስራት አስወጥቷል። ልብ አድርጉ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊን ወለደ።
سلازيم ليوي جناس هاي ولد عراتن ياتولدونو بابراهام وجابوستونو بوكلنا لما نجبر لما نكتب جبر لبانو اسكباريو جبرلت اسكفايو كفللت بزي مكنيات ملكة إيري كماني بلتال كليوي بلتال ملكة إيري كأبراهام يبلتال قلسنا من ناقرو ليواويان وندمو چاچون أسرات ياسوت تالو وندمو چاچون أسرات ما سوت تاتي شارت بمن دنو بسلطان نو بسلطان كالونة بستكر اكل ناچو ما سكفل اي چلو كهنات سلطان نو ايه بچاد اللم ليواويان دقمو بطرات چو لما نقبروان لما الكسيريك قبروان ليواويان كابراهام عراتن يتولدنا چو كارات تولد بفيد بوكلنا بابراهام وقبوستونو لما الكسيريك عسراتن كفلوان ملكات يديك عسرات لما قبل تولدون كواهي فقد اللتم مكنياتهم عسرات المياس كفلو يليوي نقر ناتشو السو يليوي نقر عدل لهم تولدوا اي فقد اللتم تولدوا اي فقد اللتم بل اولك زيابي هيري تشو ما يسلهونا ما سكفله شلوان ييب ابراهام عسراتن ياسوطاو بسلطان نو انجي برداتا ملك ادلم ابراهام عسراتن ياوطاو لملك صديق برداتا يسطا نو دي ايدلم سلطان يالو اكل مونون امنو نو عسراتن ياوطالت عسرات بكرات برداتا ادلم وغنوچي عسرات بكراتن ወደ እግዚአብሔር ቤት የምናመጣው እንደምንፈልገው ለመገልገልም አይደለም እንደምትፈልጉት ለመገልገል እምትከፍሉት ላዝማሪ ነው ትግርኛ ዘፈንልኝ አማርኛ ብላችሁ እንደምንፈልገው ለመገልገል አይደለም አይደለም እጅ መጠምዘዣም አይደለም አገልጋዮችን በራሳችን መስመር ለማምጣትም የምናስገድድበት ማስፈራሪያም አይደለም አስራት የእግዚአብሔር ነው ሌዋውያን የሚያገኙት የእግዚአብሔር ከሆነው ነው አስራትን ለማስከፈል ደግሞ ሰማያዊና መንፈሳዊ ስልጣን አግኝተዋል ሁላችሁም ብትሆኑ እንጀራ ለምትበሉበት ቤት የወርቅ ቀለብ ተሰብራላችሁ መንፈሳዊ ቀለብ የምትሰፍሩት መንፈሳዊ እንጀራ ለምትበሉበት ስፍራ ነው ለራሳችን ቀለብ የምንሰፍረው ነው እርዳታም አይደለም ለቤቱ የወሮጭ የሚያወጣ ቤቱን እንደረዳ አስብም ለራሱ ነው ያደረገው በእውነት በእግዚአብሔር ቤት የምንቀበለው ከምንሰጠው ይበልጣል እኛ የሚጠፋ ገንዘብን የምንሰጠው ባንሰጠውም ደግሞ ዛሬ ለእግዚአብሔር ባንሰጠው ትላንት ኃጢአት ምንሰራበት ነበር ያውም ተባርኮ ገንዘባችን ወግደርሶት ያውም ለጽድቅ ሁሉ ደግለኛነት እኮ ነው ገኖቼ ገንዘቡ እንኳን ተቀደሰ ገንዘቡ እንኳን ማረፊያ አገኘ ገንዘቡ እንኳን አድራሻ አገኘ እግን በስልጣን ነው ምን ከፍለው እንጂ በርዳታ መንገድ አይደለም አይደለም ምን ትረዱታላችሁ 100 ሰጥቶ 10 አምጡ ምን ጌታ ሁሉም የሱ እኮ ነው 100 ለራሱ አያስቀርም ወይ ለምንድን ነው 100 ሰጥቶ 10 አምጡ የሚለው እኛን ለመባረክ መንገድ ይፈልጋል እኛን የመባረኪያው መንገድ ነው ገበሬ ምንም ቢሰበስብ ያገኘውን በሙሉ አይበላም ለዘር ያስቀምጣል ለዘር ያላስቀመጠ ገበሬ ዘንድሮ ይጠግባል በሚቀጥለው አመት ይራባል አስራት ዘር ነው ዘር ነው ለቀጣዩ አመት እምንበላው ነው አስራት በኩራትን ባለማውጣት ነጋችሁን ትበደላላችሁ ያልኖራችሁበትን ዘመን ትበድላላችሁ ነገ በመካከላችሁ እግዚአብሔር ድንቅ ያደርጋል ተቀደሱ ነው የተባለው ነገ ድንቅ እንዲሆን ከፈለግን ዛሬ መቀደስ ነው ዛሬ መታዘዝ ነው የሚያስፈልገው
ምክንያቱም ህይወት የመዝራትና የማጨድ ህግ ናት። ህይወት የመዝራትና የማጨድ ህግ ናት። የመዝራትና የማጨድ ህግ በሰማይ ቤት አይደለም፣ በምድር ላይ ነው። ገበሬ የሚያጭደው የዘራበት መሬት ላይ ነው። እዚሁ ነው መልካሙም ክፉንም የምናጭደው። አብርሃም የተስፋ ቃል ቢኖረውም እባርካለሁ ተብሏል አይደል እንዴ? እየባረኩ ባርካለሁም ብሎታል። ዘርህን አበዛለሁ ብሎታል። እንደገና በማን ተባረከ? በመልከጼዴቅ ተባረከ። ሰው ሲባረክ ቀጥ ብሎ አይቆምም፣ ጎንበስ ይላል፣ እጅ ይነሳል፣ ቡራኬ ይቀበላል። አብርሃም ዝቅ ብሎ የተቀበለው እሱ ኢየሱስ ክርስቶስ ነው። ስለዚህ እነዚህ አይሁድ ጌታን ለምንድን ነው የሚገፉት? አንተ ከአባታችን ከአብርሃም ትበልጣለህ ለምንድን ነው የሚሉት? አብርሃም ዝቅ ብሎ ባርከኝ ያለው እኮ ነው። ወገኖቼ አይሁድ በጌታችን በኢየሱስ ክርስቶስ ውስጥ ያለውን በሰውነቱ ውስጥ ያለውን አምላክነት ማየት አልቻሉ። ጌታን በአይን በማየት ልንገዛለት አንችልም። በአካል በነበረበት ዘመን እንኳ በእምነት በማየት ነው የተሰገዱለት። አንዳንድ የምንለው ነገር አለን፣ ምን ነው ክርስቶስ በነበረበት ዘመን በኖረ እንላለን። ምናልባት እንሰቅለውም ይሆናል። ጥሩ ባንሰቅለውም ግድ የለም። ኢየሱስ ክርስቶስ በነበረበት ዘመን ብንኖርም እሱ ያኔም ዘንድሮም በአይን አይታይም። በአይን ያዩትም አሰቀሉት፣ በእምነት ያዩት ናቸው የሰገዱለት። ኢየሱስ ክርስቶስ ሁሌም የሚታየው በእምነት ነው፣ በእምነት ነው። በመነጽር አይታይም፣ በልብ ነው የሚታየው። ልብ አድርጉ፣ መልከጼዴቅ ከአብርሃም መብለጡ በሶስት ነገር ነው። የመጀመሪያው በበረከቱ ነው። ባረከ፣ የተስፋ ቃል የነበረውን ባረከው። ሁለተኛ በማስገበሩ ነው። አብርሃም ገብሯል። ትልቅ ነው አብርሃም፣ ትልቅ ነው አብርሃም። ርዕሰ አበው ነው አብርሃም፣ የአባቶች አለቃ ነው አብርሃም። እርሱ ገብሯል። ለማን? ለመልከጼዴቅ። ይሄ ብቻ አይደለም፣ ሌዋውያንን አስራት አስከፍሏል። ያውም ሌዋውያን ሳይወለዱ ተገዝተውለታል። ገና ሳይታዩ ሰግደውለታል። እሱ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ያለ ትውልድ ብቻ እንዳይመስላችሁ፣ ያልመጣ ትውልድ የሚገዛለት የሚታይ ብቻ እንዳይመስላችሁ፣ የማይታየው ዓለም የሚሰግድለት በመልከጼዴቅ ሹመት የዘላለም ካህን የሆነው ኢየሱስ ክርስቶስ ነው። መልከጼዴቅ ልደት አልተነገረለትም። አብርሃም እገሌን ወለደ እንደሚባለው ልደት አልተነገረለትም። እንደ ጨረሰ ሰው ሞቱ አልተነገረለትም። መጽሐፍ ቅዱስ ልደትንና ሞትን ይናገራል። የመልከጼዴቅን ግን ልደቱንም ሞቱንም አልተረከም። ተግባሩን ብቻ ነው የገለጠው። ለምን? ሕያው ነው። ጌታ ኢየሱስ ክርስቶስን ቢሞትም ምንድን ነው? ሕያው ነው። ሞቼ ነበርኩ ብሏል። ሞትን በነበር የተናገረ እሱ ብቻ ነው። እግዚአብሔር ይመስገን። ሕያውነቱ ከሕያዋን ልዩ ነው። ሄኖክ ሳይሞት ነው የተነጠቀው። ኤልያስ ሳይሞት ነው ያረገው። ሕያውነቱ የጌታ ልዩ ነው። አልዓዛር ከሞት ተነስቷል። የጌታ ግን ልዩ ነው። አልዓዛር ቢሞት እንደገና አሸልበዋል። ሄኖክና ኤልያስ ቢያርጉ እንደገና መጥተው ይሞታሉ። ጌታ ግን ዳግም ሞት ላይ ይዘው አንድ ጊዜ ተነስቷል። ስለዚህ ሕያውነቱ ከሕያዋን ሞቱም ከሙታን ልዩ ነው። ሕያውነቱ ከሕያዋን ሞቱም ከሙታን ምንድን ነው? ልዩ ነው። ይህንንም ለማለት ሲፈቅድ ይላል ቁጥር 9 ላይ ይህንንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል። በውክልና ያው አልመጣማ፣ በውክልና ሰጥቷል። አብርሃም አስራትን ሲከፍል ይሄ ደግሞ ከአራት ትውልድ በኋላ የሚመጣው የማን ነው ብሎ ነው? የሌዊ ነው ብሎ ነው። መልከጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። ልብ አድርጉ፣
بحالن يوم زمن بهج سلطان ليوي أسقباريو أسقباريو قبرة بزو أسقباريو لقيتها قبرال موت أسقباري نبرة لمن قبرة لكريسوس قبرة بزمنات كله موت موت ميكفلو عطو ينور نبرة لموت موت نيكفلو أسقباريون اندي قبر يا درقو يسوس كريسوس نو أسقباريو يقبر اللت بمچ الرشاو كان يمدر نغستات بمولو زودات شاون سبسبو بوكلنا كانتي تقبلنا ونقسنا إيهو يلو تال السو بچاب سماينا بمدر نقوس سماي ومدر هونو يكتلال زيابير مسجن يمدر نغستات كله السو مسالي وشنا اتشو اوناتو السنو مسالي باركات تبدنكو مسالي بتأبايو قدولون يبالال يمدر نغستات مسالي ناتشو بيقولو تأباياتشو بارياتشو مقلشاتشو نو السو مولو نقوسنو ايه بچا دلم يالتولدو سايكر تغستولتان ليواويان التولدو مجن تغستوان بمن وغبوستونو بابرام وغبوستونو سلال لفوت تولد دوش مامن بچا دلم وغنو چه امي مت آتو لددال لگيتان امي امن يالتولد تولد اسكمت الرشاوكن ودك زيابير منغسي تت ارادم تنيا سغدو لتال يال نور نون زمننا يال متات ولدن يغزا جيتا بچانو نيا زاريم شفتو بنال اسو گن نگن گستوال نگن لمگزات نگ مدرسا اسفلگو خالم اسقدمو نگوس نو اسقالم مچرشا نگوس نو لمنگستوم فصامي يلو اغزابير مسگن بزي مكنيات يا كريستوس كهنت كليوي كهنت يبلطال يبلطال كبر لاغزابير يكون امين بكتايو غزي كقطر 11 جمرو انا يالن بونات يسو بسغاو بسونتو نبي نو كاهن نو نغوس نو بيبال داغماوي ادم هونو ممطاتون ارست ماسملسون نرددالن بمدر لاي نبيات ينبرو كاهنات ينبرو نغستات ينبرو بموت تتناقوال እሱ ግን ሞት ያልገደበው ነብይነት ካህንነት እንደገና ንጉስነት አለው ነብይነቱ ከነቢያት ልዩ ነው የሰራዊት ጌታ እግዚአብሔር እንዲህ ብሏል ያለ ነብይ አይደለም እኔ ግን እራቸዋለሁ ያለ ነብይ ነው ሰራዬ ህግ ነው ህግን የሰራ ነው ህግንም ሊለውጥ ሊያሻሽል የሚችል ነው ክህነቱም ልዩ ነው ንግስናውም ልዩ ነው እግዚአብሔር ይመስገን አሜን ዛሬም በብዙ ነገር ምናልባት ልባችን አዝኖ የሚያጽናናኝ የለም እሚደግፍ ቃል ራበኝ የምትሉት ኖሩ በለማ ከተማ ውስጥ የሰው ራህብ ያዛችሁ በብዙ ድምጾች መካከል አንድ የሚያጽናና ለልብ ጠብ የሚል ቃል ነጥብ ያጣችሁ ኢየሱስ ክርስቶስ የማይነጥፍ የበረከት የምህረት ካፊያ ነው አሜን የሚያረሰርስ ነው አሜን የሚያረጋጋ ነው አንዲት ዘፋኝ ነች በዓለም ላይ የምትታወቅ ዘፋኝ እግዚአብሔር እስካል ሞተ ደስታዬን የሚነጥቀኝ የለም አለች አንዲት ዘፋኝ ዘፈን በመጽሐፍ ቅዱስ አይፈቀድም ኃጢያት ነው ይህች ሴት እግዚአብሔር እስካል ሞተ ደስታዬን የሚነጥቀኝ የለም አለች ምን ማለት ነው እግዚአብሔር አይሞትም የኔም ደስታ እንደዛው ነው የምናምነው ግን ወገኖቼ እንደዚህ ማለት ጉልበት አላገኘንም አላገኘንም ባባበለን ቁጥር እየባሰብን በነገረን ቁጥር እያመነታን ሰማይን እያየን መሬት እየረገጥን እናስቸግረዋለን እሱ ግን ያጽናናል አሜን ያረጋጋል አሜን እግዚአብሔር ይመስገን አሜን ደስታችሁን ቀጠሮስ ከሰጣችሁት መቼም አትደሰቱ ደስታ በእግዚአብሔር ከሆነ እግዚአብሔር ዛሬም በዙፋኑ አለ አሜን እናመሰግናለን አሜን አንተን እናከብራለን አሜን ተወዳጅ እግዚአብሔር ባለሙሉ ማዕረግ እግዚአብሔር በምድር ላይ ያሉ ሁሉ ትልቅ የሚመስሉ ነገሮች ሁሉ
لانت ميغزو الله كفيالو تلو ميواردو الله يمدر نغستاتو اللو زودات چون يوكل الناس التانات چون مياس ركبو بمج الرشا كاهن يمج الرشا ومنقو سوانه يمتكتر يزلال مان باي تولده اللو متجا بونت النامس اقنا علم انيان شفتاو چون بهق بتدانيان بچلوت بتدانيان جيتاوي لنيا يمماي فتا قواترو لنيا يمماي وردك انبر نبربن كفلن مان چرسو مدان نبربن ببيتسو وق ببيتسو فكر برزك تسلا دانيهن أيه تقوط تحصل ماركن أيه فردك سلا دانكن كبير لانتيهن فردو لانتا مراتو لنيا ستا يا فكره بارك عند لجن ستا لجو چاد الرقن سو نتاچنن يواجهو سو مهون كنتو نتبالبتن سو مهون واقع اللو نتبالبتن عند زيادر قواغاتشن يملسك جيتا تمسكن آسنانان عرقاغان دساسنين يانتا نگر لباتشنن يقزاو فسوم راساتشنن اسكن رسال رس لانتا مقزاتي هون اللين باندو لجب يسوس كرسوس برسو يالا كبرس اللانتا يقبهال كمن فسكر بسمقارتك كلمي هون زاري مزوترم لزل عالمو آمين.